አበባው ጋሹ በላይ ይባላለሁ። ቀበሌ አስቴዎች ሚካኤል ይባላል። ይሄ ፒክስ ቀረጢት በጣም ጠቃሚነቱን ተረድተናል። አንድ ኩንታል በቆሎ 900 ብር የተሸጠ 30 20 ቀረጢት ገዛው ማለት ነው። ይሄን ፒክስ እኔ ለዋጋው ያውም ሲያንሰው ነው፣ ዛሬ በተረዳውበት መሰረት ሲያንሰው ነው። እኔ ለወደፊት አንዲት እህል ወደ ገበያ መወስደውን ከስንዴ ቢያንስ 50 60 ኩንታል ስንዴ አገኛለሁ የሚላለኝ፣ በቆሎ ደግሞ ያን ያህል አገኛለሁ ሲሆን ሌላም መውሰድ አለዚህ አንድ አራተኛውን እጅ እንኳን ሸፍኜ ለገበያ አቅርቦቱን እንደኔ ሁሉም የኢትዮጵያ ማህበረሰብ ሙስሊሙ ነው አማራው ነው ሳል የኢትዮጵያ ማህበረሰብ ሙሉ ጤነኝነት እንዲያደርግ ትግሌን አደርጋለሁ። ከዚህ በፊት ለገበያ መወስደውን ማላታይ ነበረ። ለቤት የሚሆነኝን ዱቄት ዲዲሽ አለ። ያን ዱቄት ዲዲሽ እቀባለሁ። ያው አያስበላውም፣ በዚያ ነው የምጠቀመው። ያንን ግን በጣም ከባድ ስህተት ተሰስቼንዋል። ማላታይ ቀብቼ ለገበያ አቀርበዋለሁ። እዚያ ያሉ ወገኖች የማን ናቸው? የእኛ ልጆች ናቸው። ስለዚህ ጥንቃቄ አደርጋለሁ። አንዱ አለምሳሁን ይዘው አስቡኝ ይችላል። ይህን ፊክስ ቀረጥ የሚባል ግብርናው መጥቶ ሲያስተምር ሰው ግን አልገባው። ዱቄቱን ይህን ቆቆሩን ነው የምቀበው ብዬ ብዬ ሳይሆን አውጥቼ መሸ አሁን ብቻ ወለሉ ነው የቀርቶ ሙስ ያቀለብ ያህል እንጂ ሽጭዋል። ሁለት አምስት ሶስት አመት አይቆይም። ግን ይሄ ነገ ነገም እንደዚህ የሚመጣልን ትሆነ ለቀለብ የለልጆችን ቀለብ ያህል ቀርቶ ለሌላ የምተርፍም ገዝቼን ያሰማራሉ ብዬ ሀሳብ ሙቀሯለኝ ነው። ለህዝብ ውስጥ የሚለማመደው ዋጋው በዚህ ቢቆይ በዚህም ባያል በዚህም እንደኔ ባይመለስ ለምን ጥቅም ስላለው ነው። የእኛ እህልም የሚሸጥበት ስንት ነው ላይ ነው። ቀደም ማሽላ ስንት ነበር የምንሸጥ? አሁን ምን ያህል ስንት ላይ ነው? እና በዚህ ባለበት ላይ ቢቆይ ነው። ስሜ ሚካኤል ታሪኩ ይባላል። በሻያሾኔ የንግድ ድርጅት ውስጥ የፒክስ ከረጢት ሀገር አቀፍ ፕሮጀክት መሆን ኃላፊ ነኝ። የፒክስ ከረጢትን ከተለያዩ መንግስታዊ ያልሆኑ የግል የድጋፍ ድርጅቶችና ከመንግስት ግብርና ቢሮ ጋር በመተባበር ላለፉት 4-5 አመታት ከ150 ያላነሱ ወረዳዎች ላይ የማስተዋወቅ ስራ እየሰራ ነበረ። እስካሁን ባለፉት 4 አመታት 1 ሚሊዮን ከረጢቶች ወደ አርሶ አደሩ ተሰራጭተዋል። 1 ሚሊዮን ከረጢት አርሶ አደሩ ጋር ደረሰ ማለት በአማካይ ከ12.5-13% እህል ከተመረተ እህል በነቀዝ ይጠቃል ተብሎ ነው የሚታሰበው። ያ ማለት ከ125-130 ሺህ ኩንታል እህል ተጨማሪ ለሀገሪቱ አበርክተናል ማለት ነው ቴክኖሎጂ በማስተዋወቃችን። ስለዚህ እንደ ግል ድርጅት ከረጢቱን አቅርቦ ትርፍ ማትረፍ ብቻ ሳይሆን በተለያዩ ቦታዎች ለኢትዮጵያ ውስጥ ለሚገኙ በተለያዩ ቦታዎች ላሉ አርሶ አደሮች ይህን ቴክኖሎጂ አስተዋውቆ አርሶ አደሩ ያለበትን ከድንጋይ ከአፈር ጋር ታግሎ ያገኘውን እህል ከልጆቹ ጉሮሮ ላይ ከመድረሱ በፊት በነቀዝ የሚጠቃውን ነገር ማስቀረት ባይቻል እንኳን መቀነስ ትልቁ ዓላማችን ስለሆነ አሁን ቅድም ያያችሁትን እንደ ዩኤስኤድ ፊድ ዘ ፊውቸር አይነት የልማት ድርጅቶች አጋርነት በገንዘብ ድጋፍ እያገኘን እነዚህ ስራዎች በተለያዩ ቦታዎች ላይ እንሰራለን። እስካሁን ባለንበት እንደው ከዩኤስኤድ ከፊድ ዘ ፊውቸር ድጋፍ ካገኘንበት ስራ እንኳን 41 ወረዳዎች ላይ ይህን ቴክኖሎጂ ማስተዋወቅ በእያንዳንዱ ወረዳ 8 ቀበሌዎች ላይ ያ ማለት 328 ቀበሌዎች ላይ ማስተዋወቅ ስራዎችን እየሰራን ነው። ዛሬ እንዳያችሁት አይነት የአርሶ አደር በዓል ወደ 3000 ሰርቶ ማሳያዎችን በእነዚህ 41 ወረዳዎች 328 ቀበሌዎች ላይ ሰርተን የአርሶ አደር በዓሎችን አዘጋጅተን ቢያንስ በአንዱ አርሶ አደር በዓል ላይ 2-300 አርሶ አደር ሰብስበን እስከ 1 ሚሊዮን የሚደርሱ አባወራዎችን በሚቀጥሉት 3 አመታት ስለዚህ ቴክኖሎጂ በፊድ ዘ ፊውቸር ድጋፍ እናደርሳለን ብለን እናስባለን። ላለፉት 5 አመት የእኛ ድርጅት መነሻችን የግብርና አማካሪ ድርጅት ነው። አሁን ይህን ከረጢትን ከማማከር አልፎ ይህን ከረጢት የማቅረብ ስራ እየሰራ ነው። ላለፉት 4-5 አመታት ጉዟችን እንመልከት ብንል የመጀመሪያ አመት 9000 ከረጢት ነው ኢትዮጵያ ውስጥ ማሰራጨት የቻልነው። እነሱንም በግብረሰናይ ድርጅቶች ገርሰው ለአርሶ አደር ነጻ በመስጠት ያለፈውን አመት 4ኛ አመታችን ሂደታችን ግን ብናይ 500000 ከረጢት አካባቢ አርሶ አደሩ ገዝቶ ተጠቅሟል። ይሄም ያሳየው ምንድነው በየአመቱ 200-300 እጥፍ የአርሶ አደሩ የቴክኖሎጂን ተቀባይነት እንዳለው ለወደፊትም ፍላጎቱ በጣም እንደሚጨምር የከረጢቱን አመራረትንም በተቻለ መጠን እያጠናከርን ያለ ነው።